ሰራው አንድ ስትኖር እዚህ ምድር ላይ ማለት ነው ምክንያታዊ እንድትሆን ያደርጋል። ለምንድን ነው የምትኖረው ሲባል ላይክ ለመኖርክ ምክንያታዊ የሚያደርግል ነገር አለ። ሌላው ደግሞ ብዙ ግልጽ አይደሉ ነገሮች አሉ ምድር ላይ። አሁን ምን ኖርበት ዓለም ውስጥ ባህልም ሊሆን ይችላል፣ ካልቸርም ሊሆን ይችላል፣ ፊሎሶፊም ሊሆን ይችላል፣ ማንኛውም ነገር ሊሆን ይችላል። እና ክሊር ያሉ ነገሮች ሊኖሩ ይችላል። እና እነዛን ሲምፕሊ ክሊር ሆኖ የሚያሳዩ መንገድ ነው አንዱ ስዕል መስራት ወይንም ላይክ ጥበብ። ይሄኛውን ዓለም ለመረዳት ወይም ከዚህ ዓለም ላይ ከዚህ ዓለም ጋር ራስን ለማዋሃድ እነዚህ ወደ መንፈስ የምትቀርብበት መንገድ ግልጽ ግድ ነው። ወደ መንፈስ ማልክ የመንፈስህን አቅም የመንፈስህን ደረጃ ባሳደከው ቁጥር የምትታረቀው ነገር አለ እዚህ ጋር ካለው ባህል ጋር፣ ካልቸር ጋር፣ ፍልስፍና ጋር፣ የተለያዩ አምልኮችም ሊሆኑ ይችላሉ። እና አንዱ ወደነዛ ጋር የምትታረቅበት ወደነዛ መንፈስ የምትገባበት እነሱም ደግሞ ያለውን ጥበብ ያለውን ዊዝደም እንዲያቀብሉ የምትለማመንበት መንገድ ነው። ጸሎትም ነው።